Shall we begin? Let's begin now. ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የተከበራችሁ እንግዶቻችን በወቅታዊ ጉዳዮች ላይ የክልላችንና የአማራ ህዝብ ፈርጥ የሆነውን የወሎን ህዝብ ለማወያየት በመገኘቶ ያለንን ታላቅ አክብሮት በህዝባችን ስም ለመግለጽ እወዳለሁ። በድጋሜ እንኳን በደህና መጣችሁ። ወሎ የጥበብ የሃይማኖት የታሪክና የጀግንነት እንዲሁም የውበትና የብዝሃነት አምባ ነው ስንል እንዲሁ አይደለም። ወሎ የኢትዮጵያ አራቱ የዜማ ቅኝቶች አምባሰል ባቲ ትዝታና አንቺ ሆዬ ዜማዎች መፍለቂያ የጥበብ ምድር ስለሆነች ነው። በተጨማሪም ወሎ የበርካታ ከያንያንና ጸሐፍት መፍለቂያ የጥበበኞች ምድር ናት። ወሎ የኢትዮጵያ ሃይማኖት ብዝሃነት እንዲሁም የአንድነትና የመቻቻል ማሳያ ድንቅና ቅድስት ምድር ናት። የወሎ ምድር የክርስትናና የእስልምና ሃይማኖቶች የየራሳቸውን የደመቀ ታሪክ ጠብቀው አንድ አካል አንድ አምሳል ሆነው የሚኖርበት ቅድስት ምድር ነው። የኦርቶዶክስ ክርስትና የእስልምና ሃይማኖቶች ከፍታን የሚገልጹ ድንቅዬና ብርቅዬ የአምልኮ ቦታዎችና ያስተምህሮ ባለቤቶች የሚገኙባት ቅድስት ምድር ናት ወሎ። የአማራ ሳይንት ተድባበ ማርያም መገኛ ወሎ ነው። የገዳመ መስቀል የግንባደ መስቀል መገኛ ግሸን ማርያም መገኛ አምባሰል ወሎ ነው። ከእስልምና ሃይማኖት አንጻርም የነብዩ መሐመድ የመጀመሪያው መውሊድ የተከበረበት የጀማ ንጉሰ ነገስት መስጊድ መገኛ ወሎ ነው። ወሎ እስልምናና ክርስትና እንዳካል እንዳምሳል ሆነው ለዘመናት ባብነት የዘለቁበት ምስጢር ሲፈተሽ ደግሞ ሁለቱን ሃይማኖቶች አቻችለው ለትውልድ ያዘለቁ የነመምህር አካለ ወልድ ቤተክርስቲያን ሲያሰሩ መስጊዱን አብረው የሚያሳንጹ የነባህታዊ አባ ምስክርና የነሐጅ መሐመድ ጌታ ቃል ኪዳን ስላለበት ነው። ሙስሊሙ ከክርስቲያኑ ክርስቲያኑ ከሙስሊሙ የሚጋባበት የስማው ወጣት ባህሩ ድንበር የሌለው ፍቅርን የሚያንጸባርቅ የወሎ ምድር ነው። ከዚህ ጋር በተያዘ ያከባቢውን ስነቃልዋስና ልጅየው ሰለሞን አባቱ መሐመድ ምንኛ ደስ ይላል ወሎ ላይ መወደድ የተባለለት ምድር ነው። ወሎ በረጅምና ዘመን ተሻጋሪ የኢትዮጵያና የአማራ ህዝብ ታሪክ ውስጥ ወሎ የታሪክ ሀብትና ጉልህ አሻራዎች መገኛ ነው። በኢትዮጵያ የመካከለኛው ዘመን ታሪክ ውስጥ የውቱ ነገስታት ዋና አቅም ግንባታ ማዕከልና የሃይቅ እስጢፋኖስ ገዳም መገኛው ወሎ ነው። ለነጻነት ታሪካችን ያደዋ ፍልሚያ ምክንያት የሆነው የውጫሌ ስምምነት የታሰረበት ይስማ ንጉስ መገኛው ወሎ ነው። የዳግማዊ ምኒልክ ያደዋ ጦርነት ክተት አዋጅ ነጋሪት የተጎሰመበት ወረኢሉ መገኛው ወሎ ነው። የጣሊያን ወራሪ ኃይል በማይባር ሐይቅ ዙሪያ ልኩን ያሳዩት የነደጃች መንገሻ ብዬ ምድር ነው ወሎ።
ዳግማዊ አጼ ቴዎድሮስና ዳግማዊ አጼ ቴዎድሮስና ፍታውራሪ ገብርዬ የመሰሉ ጀግኖች ለኢትዮጵያ አንድነት ሲዋደቁ በክብር ያረፉበት የመቅደላ አምባ ታሪካዊ ስፍራ መገኛው ወሎ ነው። ወሎ በኢትዮጵያና በአማራ ህዝብ የስነ መንግስት ታሪክ ውስጥ መሰረት የጣሉ አርቆ አሳቢ ነገስታቶችን ላብነትም እንራስ አሊና ንጉስ ሚካኤል የተገኙበት ብርቅዬ ምድር ነው። ይህን ሁሉ ማሳያዎችን ጠቅሶ ለማለፍ እንጂ የወሎ ታሪክ አብታምነት በዚህ ብቻ የሚዘለቅ አይሆንም። ወሎ የቆንጆችና የገራገሮች ምድር ነው። ወሎ የአማራ ቃፊነት ማሳያ የብዝሃነት ተምሳሌት ነው። ወሎ አማራው ኦሮሞው አርጎባው አፋሩና ሌሎችም በፍቅርና በመዋደድ አብረው ለዘመናት የዘለቁበት ምድር ነው። ብዝሃነት ለወሎ ጌጥ እንጂ ስጋት ሆኖ አያውቅም። በአጠቃላይ ስለወሎ የታሪክ የባህል የሃይማኖት ሀብታምነትና የአሻራ ባለቤትነት ለታሪክ ጸሐፊዎች የምንተወው እንጂ በዚህ አጭር ጊዜ ተዘርዝሮ የሚያልቅ አይደለም። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ክቡራትና ክቡራን፣ የወሎ ህዝብ ፍትህ ሲጓደል ፍትህን ለማቃናት ዝምተኝነትን የማይመርጥ ታጋይ ህዝብ ነው። ከጥንት ጀምሮ በተማሪዎች ንቅናቄ ጉልህ ስፍራ ያለው አካባቢ ነው። ዛሬ በመንገኝበት የለውጥ መድረክም የወሎ ህዝብ ለውጡን በጽናት የደገፈና ተጠናክሮ እንዲቀጥል የሚፈልግና ለውጡ ላስመዘገባቸው ትሩፋቶችም ባለቤት ህዝብ ነው። በአጠቃላይ የአማራ ክልል ህዝብ ለውጡን እንዲሆን በግንባር ቀደምነት የታገረ አኩሪ መስዋዕትነት የከፈለ የዛሬ የለውጡ ትሩፋቶችን በባለቤትነት አቅፎ ነገን በትልቅ ተስፋ የሚያይ ህዝብ ነው። ሆኖም ለውጣችን ከድል ላይ ድል ያከለ ወደፊት እንዳይገሰግስ የሚያደርጉ በርካታ እንከኖች በክልላችን የተለያዩ አካባቢዎች እየገጠሙን ይገኛሉ። ለውጣችን የትናንት ጉድፎችን ያረመ ቀጣይነት ባለው ድል እየተራመደ በሚገኝበት በዚህ ወቅት ጸረ ለውጥ ኃይሎች ያለ የሌለ አቅማቸውን ተጠቅመው ክልላችን ህግና ስርዓት የማይከበርበትና ስርዓት አልበኝነት የነገሰበት እንዲሆን የታለሙ እኩይ ሴራዎችን የተፈጸሙ ይገኛሉ። አሁን በመንገኝበት በመስራቅ አማራ ክፍልም ከዚህ በላይ ተቃቀስናቸውን የሃይማኖት መቻቻልና ብዝሃነትን እንዲሁም ውህደትን ለሁከትና አለመረጋጋት ምንጭ ለማድረግ ሰፊ ሴራዎች በመስራት ላይ ይገኛሉ። ከሰሞኑም በኦሮሞ ብሔረሰብ አስተዳደርና የሰሜን ሸዋ አጎራባች ወረዳዎች የተፈጠረው የሁከትና የዜጎች ሞት የንብረት መውደም የተፈጠረው እርስ በርስ መጠራጠር በፍጹም የዚህን ቀጠና አብሮነት ብዝሃነት እና ቃፊነት የማይወክል በመሆኑ ባንድ ልብ ልናወግዘው ይገባናል። በክልላችን የተለያየ አካባቢዎች ያጋጠሙ ያሉ ስርዓት አልበኝነቶች ውጫዊ ገፊ ምክንያት ቢኖራቸውም ዋናው መንስኤ የራሳችን ህግና ስርዓትን ያለማስከበር ጉለት በመሆኑ ከዚህ በኋላ በክልላችን በሁሉም አካባቢዎች መሰል ድርጊቶች እንዳይፈጠሩ የክልሉ መንግስት ከህዝባችን ጋር ሆኖ ህግና ስርዓትን በአስተማማኝ መልኩ የሚያስከብር መሆኑን ላረጋግጥላችሁ ወዳለሁ። በአጠቃላይ ለውጣችን የአማራን ህዝብ መሰረታዊ አጀንዳዎች ምላሽ እንዲያገኙ የሚያስችልና አገራዊ አንድነታችንና ጥንካሬያችን የሚያጎለብት ድርብ ተልዕኮ ያለው በመሆኑ መላ ህዝባችን እንደከዚህ ቀደሙ ሁሉ ከመንግስት ጎን ተሰልፋችሁ
ለፖለቲካ ኢኮኖሚያዊና ማህበራዊ ጥያቄያችሁ መሳካትና መመረስ ቀጣይነት ያለው ትግል እንደምታደርጉ ሙሉ ብለት ያለይ መሆኑን እየገለጽ የክልላችን መንግስቱን ለውጡን አጠናክሮ ለማስቀጠል ቁርጠኝነት ያለው መሆኑን እየገለጽ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድና ክቡራትና ክቡራን እንግዶቻችን በድጋሜ እንኳን በሰላም መጣችሁ ልንላለሁ። ከዚህ በመቀጠል ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድና ክቡር ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን መድረኩን በጋራ በመሆን እንዲመሩልን በአክብሮት ጋብዛለሁ። አመሰግናለሁ። እንዴት አደራችሁ? ደሴ አመጣ አመጣ በአመት ወልዳናለች እንደሚያድግ ተስፋ አደርጋለሁ። የግንኙነት ዶክተር አምባቸው ስለወሎ መባል የሚገባው በጎንደር ቋንቋ ውባርጎ ገልጦታል። እኛ ጅማዎች ለወሎ ያለንን ቅርበት ስለማያቅ ትንሽ ለሱም ትምርት እንዲሆነው ያላለውን እሱ ያላለውን ብቻ ልጨምርለት ብዬ ነው። ሌላ ጊዜ ደግሞ እሱ እንዲጠቀምበት። ኧረ ደሴ ደሴ ገራዶ ገራዶ አለቀልሽ ድቤ ተንዶ ተንዶ ይባላል። ወሎን ብዙ ብሎላታል ግን ደሴንም ትንሽ ቢልላት ይሻላል ብዬ ነው። ያምባሰል ተራራ ገደል ነው ይሉታል ፈረስ ባያስቀልብ ሰው ይወጣበታል ይባላል። ስለዚህ ወሎ ሲመጣ ሰው መሆን ያስፈልጋል ማለት ነው። ወሎች እንደ ሰው የመጣባቸውን በዘር በሃይማኖት ሳይለዩ የሚቀበሉ ሲሄዱም ወደ ሰው ሲሄዱም እንደ ሰው የሚሄዱ ስለሆነ እንደ ሰው መተንባቸዋልና እናንተም እንደ ሰው ተቀበሉ።